ሰላም ጤና ይስጥልኝ አፓርት ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ክላስ ውስጥ ንቁ የምትሆንባቸውን 7 መንገዶች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ። ቀጥታ ወደ ቪዲዮ። የመጀመሪያው ተምራችሁ ያለፋችሁትን ማንኛውንም ርዕስ ወደ ክላስ ሲገቡ ከልሳችሁ መግባት ነው። ይህ አዲስ ለሚጀመረው ትምህርት ወይም ለምትማሩት ትምህርት አዲስ አይሆንባችሁም። ምክንያቱም የበፊቱና አሁን የምትማሩት የተገናኘ ብዙ ጊዜ የተገናኘ ስለሚሆን አትቸገሩም ማለት ነው። የጎደላችሁ ነገር አይኖርም። ከባለፈው ከተማራችሁት ቀጥላችሁ መማር ትችላላችሁ ማለት ነው። ስለዚህ የጎደለ ነገር ካልተሰማችሁ ውስጣችሁ ሙሉ ከሆነ ንቁ ሆናችሁ ምንም ነገር ሳይረብሻችሁ መከታተል ትችላላችሁ ማለት ነው። ሁለተኛው ስልካችሁን ክላስ ውስጥ አለመውሰድ ወይም ከኪሳችሁ አለማውጣት ነው። ብዙ ጊዜ ተማሪዎች የሚሸውዱት ስልካቸውን በእጃቸው ይዙና ለመከታተል ይሞክራሉ። ነገር ግን ሳያስቡት ወይ ጌም ሊጫወቱ ይችላሉ ወይም የሆነ ሶሻል ሚዲያ ላይ ገብተው ራሳቸውን ሊያገኙት ይችላሉ። ለምሳሌ ቴሌግራም፣ ፌስቡክ ሊሆን ይችላል ማለት ነው። ለመጻጻፍ ሊሞክሩ ይችላሉ። ስለዚህ ምንድነው ንቁ እንዳንሆን ያደርገናል። ክላሱን ኦልሞስት ወደ ስልካችን ልናዞር እንችላለን ማለት ነው። ስለዚህ ከእንደዚህ አይነት ተግባር መቆጠብ አለብን ማለት ነው። ሶስተኛው ፊት ለፊት መቀመጥ በጣም ብዙ ጥቅሞች አሉ። መምህሩ በደንብ ይሰማናል። ብላክቦርድ ላይ የተጻፈው እያንዳንዱ ነገር በደንብ ይታየናል። ይህ ሁሉ ጥቅም አለው። ከኋላ ከተቀመጥን ግን እንዘናጋለን። መምህሩ አያስታውለኝም አያየኝም ብለን ስልክ ልንነካካ እንችላለን። ከጓደኞቻችን ጋር ልናወራ እንችላለን። ስለዚህ ንቁ አንሆንም ማለት ነው። አራተኛው ከጓደኞች ጋር ማውራት። ብዙ ጊዜ ተማሪዎች የሚሰሩት ስህተት ከጓደኞቻቸው ጋር ይቀመጣሉ፣ ከዛ ደግሞ ያወራሉ ማለት ነው። ስለዚህ ይሄ እንኳን ንቁ ሆነን እንድንከታተል ሌሎችንም እንረብሻለን ማለት ነው። ስለዚህ ከቻላችሁ ከቤስት ፍሬንዳችሁ ጋር አለመቀመጥ ወይም ፊት ለፊት መቀመጥ ነው። ጥያቄ ካለም እንኳን መምህሩን መጠየቅ ነው እንጂ ከጎን ያለውን ሰው መጠየቅ የሆነ ነገር እንዲያልፈን ነው የሚያደርግ እንጂ ንቁ ሆነን እስከ መጨረሻው ድረስ እንድንከታተል አያደርገንም። ምክንያቱም በመሃል የሆነ ነገር ከዘለልን ምንድነው ፍሎው ይበላሻል ማለት ነው። ስለዚህ እስከ መጨረሻው ንቁ ሆነን የመከታተላችን ነገር ያከትምለታል። ስለዚህ ከጓደኞቻችሁ ጋር ከቻላችሁ አትቀመጡ። ስለዚህ አታውሩ ማለት ነው። አምስተኛው መምህሩን በደንብ መከታተል ነው። ብዙ ተማሪዎች ክላስ ውስጥ ገብተው ስለራሳቸው ጉዳይ የሚያውሰለስሉት ማለት ነው። ሌላ ቦታ ነው፣ ክላስ ላይ ነው መቀመጫቸው፣ እነሱ ግን ሌላ ቦታ ናቸው። እንደዛ ከማድረግ ይልቅ ከመጀመሪያው ጀምራችሁ መምህሩን በደንብ መከታተል፣ መምህሩን ማየት፣ ብላክቦርዱን ማየት አስፈላጊ ነው ማለት ነው። ምክንያቱም ከመጀመሪያው ጀምሮ ከተከታተላችሁት እናንተ ወደ ራሳችሁ ሐሳብ ወደሚያስጨንቃችሁ ነገር አይወስዳችሁ ማለት ነው። ስለዚህ መምህሩን በደንብ ከመጀመሪያው ጀምሮ መከታተል ንቁ ሆናችሁ እስከ መጨረሻው እንድትከታተሉ ትልቁን ሚና ይጫወት። ስድስተኛው ኖት መያዝ ነው። ኖት መያዝ ለብዙ ነገር ይጠቅመናል። አንደኛ የጻፍነውን ነገር እንድናስታውሰው፣ ከዛ ደግሞ ሜን ኮንሴፕት የሚባሉ ጥሩ የሆኑ ኮንሴፕቶችን እንድንይዝ፣ ከመምህራችን ያገኘነውን ነገር በጭንቅላታችን ብቻ ሳይሆን ተጽፎ እንዲቀመጥ ይረዳናል ማለት ነው። ስለዚህ ኖት በምጽፉበት ሰዓት ምንድነው ወደ ሌላ ቦታ ወደሚረብሻችሁ ነገር አትሄዱም። እናንተን የሚያስጨንቃችሁን ነገር አታስቡ ማለት ነው። ስለዚህ ንቁ ሆናችሁ እንድትከታተሉ ያደርጋል ማለት ነው። ምክንያቱም ኖት ስትይዙ ከመምህራችሁ ጋር አብራችሁ እየሄዳችሁ መሆኑን ስለሚያሳይ ማለት ነው። ስለዚህ ሁልጊዜም ክላስ ውስጥ በምትገቡበት ጊዜ ኖት መያዝ መርሳት የለባችሁም። ሰባተኛው አቀማመጣችሁን ማስተካከል ነው። አንዳንዶቻችሁ ስትቀመጡ በትክክል አትቀመጡም። ቀጥ ብላችሁ ከመቀመጫችሁ ጋር 90 ዲግሪ ሰርታችሁ ከዛ መምህሩን በደንብ መከታተል መቻል አለባችሁ። አንዳንዳችሁ ወገባችሁን ሊያማችሁ ይችላል። ከምትቀመጡበት መቀመጫ አንጻር፣ ከእናንተ አቀማመጥ አንጻር የህመም ስሜት ሊሰማችሁ ይችላል። የህመም ስሜት ተሰማችሁ ማለት ምቾት አይሰማችሁም። እንኳን ንቁ ሆናችሁ ልትከታተሉ በራሳችሁ ትታመማላችሁ ማለት ነው። ስለዚህ አቀማመጥ ወሳኝ ነው። ንቁ ሆኑ ለመከታተል ይህንን አድርጉ።
ስላዳመጣችሁኝ አመሰግናለሁ። ሳብስክራይብ፣ ላይክ፣ ሼር እንዲሁም የተሰማችሁን ስሜት ኮሜንት ላይ አስቀምጡልኝ።